በትላንትና ዕለት በጠቅላይ ሚኒስትር አብይ አህመድ በተፈረመ ደብዳቤ ከሰላም ሚኒስትር ደኢታነታቸው የተነሱት አቶ ታዬ ደንደአ ስለ እርቅ ስለተናገርኩ ጦርነት ይቁም ስላልኩ ነው ከስራዬ የተነሳሁት ብለዋል። በሌሎች የመንግስት የሥራ ኃላፊዎች በተለየ መልኩ አንጋጋሪ መልእክቶችን በማጋራት የሚታወቁት አቶ ታዬ ደንደአ በህግ ሊያስጠይቃቸው የሚችል ነገር ካለ ለመጠየቅ ዝግጁ መሆናቸውንም ተናግረዋል። እንዳልካቸው ወዳጄ ዝርዝራለሁ። ሰላም ለሰዎች እንደ ግብም እንደ መንገድም በጣም ቁልፍ ጉዳይ ነው። ሰው ከምንም በላይ ሰላምን ይፈልጋል። ሰላምን እንደ እሴት በራሱ ማለት ነው። ሁለተኛው ሰላም ደግሞ ሌሎች የምንፈልጋቸው ነገሮች የነግደን መበልጸግ ሊሆን ይችላል፣ መማር ሊሆን ይችላል፣ ማረስ ሊሆን ይችላል። ግን ሁሉም ነገር በሰላም ውስጥ ብቻ ነው የሚሆነው። ሀገር አልባ መሆን ችግሩ ብዙ ነው። ሀገር ሳይኖር ወይም ሳይኖርሽ ሰላም ብልጽግና ነጻነትና ክብር አይታሰብም። በትናንትናው ዕለት በጠቅላይ ሚኒስትር አብይ አህመድ አማካኝነት ከስልጣናቸው የተነሱት አቶ ታዬ ደንደአ በጠቅላይ ሚኒስትሩ ከስልጣናቸው የተሰናበቱት በአገሪቱ ያለው ጦርነት እንዲቆም ጥሪ በማቅረባቸው እንጂ ሌላ ምክንያት እንደሌለ ተናግረዋል። የሰላም ሚኒስቴር ሚኒስትር ዴኤታ የነበሩት አቶ ታዬ ይህንን የገለጹት በጠቅላይ ሚኒስትር አብይ አህመድ በተፈረመ ደብዳቤ ከስልጣን መነሳታቸው የሚገልጽ ደብዳቤ እንደደረሳቸው ይፋ ካደረጉ በኋላ ነው። ስለ እርቅ ስለተናገርኩ ጦርነት ይቁም ስላልኩ እንጂ ሌላ ምክንያት የለም በማለት ስለጉድ ዳዩ ለቢቢሲ የገለጹት አቶ ታዬ በጦርነቱ ጊዜ ጦርነትን ሲደግፍ ሲያበረታቱኝ ነበር። ህዝቡ ይታረቅ ስል ነው ያመማቸው ጠርተውን እንኳን አላናገሩኝም በአካል አልተገናኘንም ሲሉ ምክንያት ያሉትንም ማስረዳታቸውን ቢቢሲ ዘግቧል። አቶ ታዬ በተረጋገጠ የፌስቡክ ገጻቸው ላይ በጠቅላይ ሚኒስትር አብይ አህመድ የተጻፈላቸውን የስንብት ደብዳቤ አያይዘው እንዳሉት ጠቅላይ ሚኒስትሩን አምነው እንደተከተሏቸውና በቃላቸው አለመገኘታቸውን በመጥቀስ ጠንከር ያሉ ቃላትንም አስፍረዋል። ስንብታቸውን በተመለከተ በፌስቡክ ማህበራዊ ገጻቸው ላይ ያሰፈሩትን ጠንካራ ትችት በተመለከተ ጥያቄ ቀረበላቸው። አቶ ታዬ ይህ እውነት ነው ለሰው አያዝኑም፣ የሰው ልጅ ሞቶ አውሬ እየበላው ስለ ፓርክ ያወራሉ፣ ሰው የሚበላው አቶ እየሞተ በብዙ ገንዘብ ቤተ መንግስት ያስገነባሉ በማለት ጠቅላይ ሚኒስትሩን ወቅሰዋል። የተናገሩትና የጻፉትን የመደመር እሳቤ አምኝ የተከተልኩት አሁን ግን በተናገሩት የማይኖሩ ብቻ ሳይሆን በሰው ደም የሚጫወቱ አረመኔ መሆኑን ተረድቻለሁ ሲሉ በፌስቡክ የማህበራዊ የትስስር ገጻቸው ላይ ጠንካራ ሐሳብንም አስፍረዋል። በህግ ሊያስጠይቃቸው የሚችል ነገር ይኖር እንደሆነ በቢቢሲ የተጠየቁት አቶ ታዬ ለዚህ ዝግጁ መሆናቸውን ጠቅሰው ነገር ግን ይህ የሚሆንበት እድል እንደሌለ ጥርጣሬያቸውን ገልጸዋል። በህግ መጠየቅ ምን ችግር አለው ታዲያ የሚሉት አቶ ታዬ ነገር ግን ህግ የታለና በህግ ይጠይቁኛል፣ ከጠየቁኝ ደግሞ ዝግጁ ነኝ ብለዋል። የመንግስትና የገዢው ፓርቲ ከፍተኛ ባለስልጣን ሆነው በጠንካራ ትችት የሚታወቁት አቶ ታዬ ሰሞኑን በተከታታይ የሰነዘሯቸው አስተያየቶች ለስንብታቸው ምክንያት ይሆናል ብለው እንደማያስቡም ለቢቢሲ ተናግረዋል። ከስልጣን የተነሱት በተለያየ ጊዜ ከሚሰጧቸው ሐሳቦች ጋር የሚያያዝ አለመሆኑን የሚገልጹት አቶ ታዬ ከዚህ ጋር የሚያገናኘው አይመስለኝም፣ ከፓርቲያችን መርሆች ውስጥ አንዱ ነጻነት ነው፣ ከዚህ መርህ በተቃራኒ መቆም ተገቢ አይደለም፣ እኔ ስናገር የነበረው ይህንን መርህ መሰረት በማድረግ ነው ብለዋል። በጠቅላይ ሚኒስትር አብይ አህመድ ፊርማ ለአቶ ታዬ በተጻፈ ባለ ሶስት መስመር የስንብት ደብዳቤ ላይ የሰላም ሚኒስቴር ዴታ ሆነው ላበረከቱት አስተዋጽኦ ጠቅላይ ሚኒስትሩ አመስግነው ከትናንት 11 ቀን 2016 ዓ.ም ጀምሮ ከኃላፊነታቸው መነሳታቸውን ያመለክታል። ከመስከረም 2014 ዓ.ም ጀምሮ የሰላም ሚኒስቴር ሚኒስትር ዴኤታ የነበሩት አቶ ታዬ የኦሮሚያ ክልል ምክር ቤት ጨፊ አባል ሲሆኑ በማህበራዊ ሚዲያ ላይና በመገናኛ ብዙሃን ላይ በሚሰጡት አስተያየት የፌዴራል መንግስትንና የኦሮሚያ ክልልን አስተዳደር በይፋ በመተቸት ይታወቃሉ። ሰሜን ሸዋ የኩዩ ወረዳና አካባቢ ህዝብን በመወከል የኦሮሚያ ምክር ቤት አባል የሆኑት አቶ ታዬ በጠቅላይ ሚኒስትር አብይ አህመድ የሚመራው ገዢው የብልጽግና ፓርቲ ማዕከላዊ ኮሚቴም ናቸው። ስንብቱን ተከትሎ አቶ ታዬ በፌስቡክ የማህበራዊ የትስስር ገጻቸው ላይ በመጸጸት እንዳሰፈሩት እውነት መስሎኝ በሀገር ህልውና ስም ሲካሄዱ የነበረውንና ኢትዮጵያውያንን ከማገዳደል አልፎ ሀገሪቷን ያደቀቃትን ከንቱ ጦርነት ሳደምቅልዎ በነበረበት ወቅት ሲያወድሱኝ ነበር ብለዋል። በጠቅላይ ሚኒስትር አብይ አህመድ በተፈረመው ደብዳቤ ላይ አቶ ታዬ ከሚኒስቴር ዴኤታነት ስልጣናቸው የተነሱበት ምክንያት ባይጠቀስም አቶ ታዬ ግን ይህ ውሳኔ የተላለፈው ለሰላም በመቆማቸው መሆኑን አስፍረዋል። ዛሬ ነው
ነገሩ ገብቶኝ የወንድማማቾች መገዳደል ይቆም ዘንድ ለሰላም በመወገኔ ከስልጣን አነሱኝ። ለወንበርና ለመኪና በመገዛት ኦሮሞን በኦሮሞ ለማጥፋትና ኦሮሞን ከወንድሞቹ ጋር ለማጣላት የሚጫወቱበትን ቁማር ያየው ዝም ባለማለቴ እጅግ ደስተኛ ነኝ በማለት ለነበራቸው አጭር ቆይታም አመስግነዋል። አቶ ታዬ ደንዳ በግል የማህበራዊ ሚዲያ ገጻቸው ላይ በመንግስት ውስጥ ያሉ አመራሮችን በግልጽ በመተቸትና ለመገናኛ ብዙሃን በሚሰጧቸው ቃለ ምልልሶች ከሌሎች የመንግስት ባለስልጣናት በተለየ የሚታወቁ ሲሆን የጠቅላይ ሚኒስትር አብይ አህመድ አስተዳደር እስኪመጣ ድረስ ለበርካታ አመታት በእስር ቤት መቆየታቸውን አስተውሶ የዘገበው ቢቢሲ ነው። ሰላም ለሰዎች እንደ ግብም እንደ መንገድም በጣም ቁልፍ ጉዳይ ነው። ሰው ከምንም በላይ ሰላምን ይፈልጋል። ሰላምን እንደ እሴት በራሱ ማለት ሁለተኛው ሰላም ደግሞ ሌሎች የምንፈልጋቸው ነገሮች ለነግደን መበልጸግ ሊሆን ይችላል፣ መማር ሊሆን ይችላል፣ ማረስ ሊሆን ይችላል። ግን ሁሉም ነገር በሰላም ውስጥ ብቻ ነው የሚሆነው። ሀገር አልባ መሆን ችግሩ ብዙ ነው። ሀገር ሳይኖር ወይም ሳይኖርሽ ሰላም ብልጽግና ነጻነትና ክብር አይታሰብም።